ቴዲ አፍሮ የክብር ዶክትሬት በነገው ዕለት እንደሚሰጠው አሳውቋል። ዛሬም በጎንደር ከተማ ደማቅ አቀባበል ተደርጎለታል። ሰላማዊት አስመላሽ ከጎንደር ይልካል ማለት አዋጅ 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 ሐምሌ 23 በታሪካዊቷ ጎንደር ከተማ ከአብዳላ እስከ ሸመንደፈር ጃይ አስተሰርያል ኢትዮጵያ ከላምባዲና ኑራማሬ ያስደመጠን ያንጋፋው ጋዜጠኛ ካሳሁን ግርማሞ ልጅ የአርቲስት አምለሰት ሙጬ ባለቤት በመላው ኢትዮጵያውያን ልብ ውስጥ ስሙ የተጻፈው ድምጻዊ ዘማና ግጥም ደራሲ ሁለገብ ከያኒ ቴዲ አፍሮ ቴዎድሮስ ካሳሁን በታሪካዊቷ ጎንደር ከተማ ደርሷል። ጎንደር ዩኒቨርሲቲ የ2013 የትምህርት ዘመን ተመራቂዎችን በነገው ዕለት ያስመርቃል። ዩኒቨርሲቲው በዚህ የምረቃ ፕሮግራሙ ከሚያከናውናቸው መካከል አንዱ ልዩ ተሰጥኦ ያላቸውና ለሀገር በተለያየ ዘርፍ ከፍ ያለ አበርክቶ ያላቸው ሰዎችን እውቅና ለመስጠት የክብር ዶክትሬት ይሰጣል። በዚህ ዓመት የዩኒቨርሲቲው ሴኔት ለዚህ ክብር የሚበቃው ሰው ማን የሚለውን ባቋቋመው ኮሚቴ እንዲመረጥ ማድረጉን የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ገልጸውልናል። ከምናከናውናቸው ፕሮግራሞች መካከል አንዱ ለሀገር አስተዋጽኦ ያበረከቱ ልዩ ተሰጥኦ ያላቸውን ግለሰቦች የምናመሰግንበት መድረክ አንዱ ነበር። ይህንንም የሚያከናውን የቴክኒክ ኮሚቴ ጥቆማዎችን የሚቀበል ተሰጥኦ ያላቸውን ለሀገር ያበረከቱ ወገኖችን የሚለይ ቡድን አቋቁመን ስንሰራ ቆይተን የተቋቋመው የዩኒቨርሲቲ ኮሚቴ በሁሉም ኢትዮጵያዊ ልብ ውስጥ ሊባል በሚችል ደረጃ በሙዚቃው ነቅሶ የሚገኘውን አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮን ለዚህ የክብር ዶክትሬት ይገባዋል ሲል መርጦታል። የዩኒቨርሲቲው ሴኔትም በትላንትናው ዕለት ይህንኑ አጽድቋል። አርቲስት ቴዎድሮስ ካሳሁን የዶክተር ኦፍ ሌተርስ ወይም ደግሞ በሰብአዊ በማህበራዊ እና በአርት ወይም በኪነጥበቡ ለሀገር ልዩ አበርክቶ ያላቸው ግለሰቦች የሚገባቸው ወይም ደግሞ የሚሰጣቸውን የክብር ዶክትሬት ለመስጠት የዩኒቨርሲቲው ሴኔት ወስኗል። አርቲስቱ በሙዚቃ ስራው ያበረከታቸውን እንቁ የሆኑ ስራዎችን ብቻ ሳይሆን በማህበራዊ ዘርፍ እያበረከተ የሚገኘው አስተዋጽኦ ለዚህ የክብር ዶክትሬት እንዲመረጥ አድርጎታል ይላሉ የዩኒቨርሲቲው ፕሬዚዳንት ዶክተር አስራት አጸደወይን። ለክብሩ የሚመጥን ንጉሳዊ አቀባበል ሊደረግለትም የተለያዩ ዝግጅቶች ሲደረጉ ቆይተዋል። እንደሚታወቀው አርቲስት ቴዎድሮስ ካሳሁን ለሀገር በሙዚቃው ብቻ ሳይሆን በሰብአዊነትም ልዩ አስተዋጽኦ እያደረገ ያለ ወጣት ባለሙያ ነው። ለሀገር ምሳሌ ሊሆን የሚችል የዘመናዊ ሙዚቃን እያመቻቸ ያለ ወይም ደግሞ በተለየ ሁኔታ ልንጠራቸው የምንችላቸው ሙዚቀኞች ፈርጥ ሊባል የሚችል ሙዚቀኛ ነው። ለእርሱ የሚገባው ያልነውን ክብር ዶክትሬት ለመስጠት አሁን በቅበላ ፕሮግራም